እያሞል እንደምን ያረገ ነው አንተ አማል እንደምን ያረከ ነው ስካውን እየተበኩ አይደል እንዴ እኔ በስሜ ተፈንታለሁ ምን አልኩሽ ምን ማለት ነው አሳየ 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 እዘና ለአዳመት የጉድ ያገራ አልክ መጭ አሁን ዘና ማለት አለ ፍቅር እየተደበታ አንቺ ቻንተር ምት አርል መጣበጣ ትንሽ ቆይ አታዳ ዘና ላይ እንጂ እዝም ብሎ የሚደርስ ሰው የሽቶ የቀባ የቀባ የሚት ሰው ያለን ጀራሽ የተንካል የተካንዶ አላፊ ያረጉት አይ ቆይ አይዲዮ አንቺ ያለን ያለን ተጋደሚ አይዘው ምን አለብሽ አንቺማ ባለፈው እኔና አንቺ ከመንገድ 20 ብር ተገዛልሽ ተቶለ በላ አንቺ ሽቶ ከመንፋት አልፈ የቴኳንዶ ፌዴሬሽን ኃላፊው ሞከ እኔ እዚህ ቁጭ ብዬ ቴኳንዶ እንዴት እንደሆነ አሳያለሁ። እኔ ቆለፍኩትን ቄዝ እንኳን የክበተውም ቄዝ አይፈተውም። እሱን ደግሞ አሳያለሁ። ትንሽ ትሬዲንግ ማድረግ ነው የሚጠበቅብኝ። ቆይ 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 ያሞል እንደምን ያረገ ነው አንተ አማል እንደምን ያረከ ነው ስካውን ምን ያረከ ነው ስካውን አንቺ ምን አንቺ እየተበኩ አይደል እንዴ እኔ በስሜ ተፈንታለሁ እንደው ምን አልኩሽ ሽቶ አምጪ ላልኩሽ እየመጣሁ ልካ ነበር እንዴ እንደም ባንቺ ላሳያሻ ዛሬ አሳየኛ አንቺ ግን አንቺ ላምጂ ታግኝ ምን ማለት ነው አሳየኝ አሳየኝ አሳያለሁ አይ ምንድን ነው ምን ሆነ ነው ያባለ ምን ሆነ ነው ምን ሆነ ነው እኔ ከቻይና ያሉት የታቃላችሁ አይደለ? ቻይና ያለው ግዜ ታቃላችሁ አይደለ? Run. ማርሱጃን ይሄንን ደረት አያየ ነው ይሄንን እጄን ያየ ነው እመጣሃለሁ ወንድ ቸሽታውል ሽቶ በላይ ላይ ደፋል።